ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በጥፍ ይብዛ። ዛሬ የማሳያችሁ በጣም ቆንጆ እና ቆንጆ ሾርባ ነው የማሳያችሁ። የዶሮ ሾርባ በኩሳ ነው። ስለዚህ ለሱ የሚያስፈልገኝ ግብአት ቀለል ያለ አሰራር ነው። ትወዱታላችሁ፣ ይወደድላችኋል። እዚህ ጋር ቂቤ ያለኝ የገበታ ቂቤ ማለት ነው እጨምራለሁ። ብዙም እንትን ሳይለው ሽንኩርት፣ አንድ ራስ ሽንኩርት፣ ጥቅቅ ያለ ሽንኩርት፣ አነስተኛውን መካከለኛውን ማለት ነው። ቂቤውንና ሽንኩርቱን አንድ ላይ ያረኩበት ምክንያት እንትንን እንዳይጎረና ነው። ለምን ዘይት ስለማልጨምር በቂቤ ነው መሰራት፣ ለዛ ነው። እሺ ምርጦቼ፣ እንደምትመለከቱት አሁን እዚህ ጋር ሽንኩርቴ እንደዚህ በስሎልኛል ማለት ነው፣ ተጠብሶልኛል። እዚህ ጋር ዱቄት አለኝ፣ ዱቄት አለኝ፣ የፍርኖ ዱቄት። ከዛ ይሄንን ዱቄት አንድ ማንኪያ ሁለት የሾርባ ማንኪያ ዱቄት ጨምራለሁ። ከዛ ይሄንን ጥብስ አድርገዋለሁ ማለት ልክ እንደ በሻሚል እንደሚሰራው ማለት ነው። እንደዚህ እሺ። አሁን ቆንጆ ሆኖልኛል። እዚህ ጋራ በደንብ ተጠብሶልኛል። ለሁለት ደቂቃ እንደዚህ ነው የጠበስኩት ማለት ነው። ዱቄቱ ምን አድርጌ እዚህ ጋራ ፍሬሽ ሚልክ አለኝ እንደምትመለከቱት፣ ሁለት ኩባያ ጨምራለሁ። እንዳይጓጉልባችሁ በደንብ ማማሰል ነው። እጃችሁን እንዳይደክማችሁ እንትን እንዳይ እጃችሁን ምን እንዳይልባችሁ። ከዛ እዚህ ጋር ውሃ ጨምራለሁ። እዚህ ጋር ሁለት ኩባያ የሚሆን ውሃ ጨመርኩ ማለት ነው። ከዛ እዚህ ጋር ማጂ ጨምራለሁ። ይህንን ማጂ ሁለት ማጂ ነው የምጨምረው። እሺ እንደምትመለከቱት አሁን እዚህ ጋር እንደገና ደግሜ ደግሞ አንድ ኩባያ ውሃ ጨምራለሁ ማለት ነው። አንድ ኩባያ ውሃ ጨመርኩኝ። አሁን እዚህ ጋር ምን አለኝ? ካሮት አለኝ፣ የተፈቀፈቀ ካሮት፣ አንድ ካሮት አለኝ እጨምራለሁ። ከዛ ይሄ ደግሞ ኩሳ እጨምራለሁ። በእኛ አገር ኩሳ ክያር እንደማለት ነው። ዝኩኒ። ኦኬ ዝኩኒ ነው። እግዚአብሔር ተመስገን ቶሎ መጣልኝ ወደ አይምሮዬ። ከዛ ይሄንን እጨምራለሁ፣ አንድ ላይ አንተከተከዋለሁ ማለት ነው። እሺ አሁን እዚህ ጋር እንትን አለ። ኦኬ ነው። አሁን እዚህ ጋር ምን አለኝ መሰላችሁ? የተቀቀለ ዶሮ አለኝ ማለት ነው። ይህንን የተቀቀለ ዶሮ የቀቀልኩት ሽንኩርት፣ ቅርንፉድ፣ ቀረፋ እና ቆንዶ በርበሬ ጨምሬ ነው የቀቀልኩት ማለት ነው። ይሄ የዶሮ ቸስቱን የለም፣ እሱን ነው የተቀቀለ ነው። ከዛ እሱን እጨምራለሁ። ካሮት የተጠቀምኩት አንድ ካሮት ነው። ካሮት አንድ ካሮት ተጠቅሜያለሁ። ኩሳ ሁለት ኩሳ ተጠቅሜያለሁ ማለት ነው። ዝኩኒ ማለት ሁለት ነው የተጠቀምኩት፣ ትንንሽ ስለሆኑ የኢትዮጵያ እንኳን አንድ ይበቃል። ከዛን እዚህ ጋራ ቆንዶ በርበሬ እጠቀማለሁ። ነጭ ቆንዶ በርበሬ ዋይት ፔፐር ማለት ነው እጠቀማለሁ። ጨምሬ አንድ ማጅ ጨምርበታለሁ፣ ምክንያቱም ማጅ አይበቃኝም። ከላይ አንድ ማጅ ጨመርኩ ማለት ነው። ከዛም ትንሽዬ ጨው ጨምራለሁ። ትንሽዬ ጨው ጨመርኩ። ጨው ምን ጊዜም አስፈላጊ ነው። ምንም ማጅ ጨውነት ቢኖረው የእንትንን ያክል አይሆንም።
የጨውን ያክል አይሆንም። ምንም ነገር ማለት ሰው የራሱ ስትጨምሩ ምንም አይነት ነገሮች ሶሶች ስትጨምሩ የጨውን ያክል አይሆንም። ጨው ስትጨምሩ ነው ቆንጆ ጣዕም የሚያመጣው። ለዛም ጨምር ያለው ማለት ነው። አሁን ትንሽ እናንተ ከትከዋለን፣ አንድ 5 ደቂቃ ምናምን እናንተ ከትከዋለን። እሺ ይኸው ምርጦቼ እንዴት እንደሚያምር ቆንጆ ሆኖልኛል። ይሄ እንግዲህ አሁን ብርድ ነው በለው ነው። በጣም ደስ የሚል ሾርባ ነው። ቅልል ያለ ሾርባ፣ ደስ የሚል ሾርባ። መወፈር የለበትም እንዳይወፍርባችሁ። ባልኳችሁ መጠን ከሰራችሁ አይወፍርም። የሾርባ ወፍራም ጥሩ አይደለም። እዚህ ጋራ በራሱ ሌላ አይነት አሰራር የሾርባ ወፍራም ይኖራል እንጂ ግን ትክክለኛ ሾርባ በዚህ መልኩ ነው። እዚህ ጋራ ፐርሲሊ ወይም ባዶኔስ ጨምራለሁ። ባዶኔስ ወይም ደግሞ ፐርሲሊ ጨምራለሁ። ከዛን አሁን አወጣዋለሁ ማለት ነው። ለገበታ አዘጋጀዋለሁ። በጣም ነው የሚያምረው። ጨው ትቀምሱና ታወጣላችሁ። እስቲ በጣም አሪፍ ሾርባ ነው። ይመቻችሁ። ላለው አመሰግናለሁ። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር አድርጉ። ጓደኞቼ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር አድርጉ። በጣም ነው የሚያምረው። ቲጂ አረቢያን ፉድ በጣም ያምራል።